ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ጸጋ ዩቲዩብ ቻናል በሰላም መጣችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ከወደዳችሁት ላይክ፣ ኮመንት፣ ሼር፣ ሰብስክራይብ። ዛሬ ይዤላችሁ የመጣሁት ድንገት ከጠቀማችሁ ኢማራት ላይ ወይም ዱባይ ላይ ለምትገኙ ልጆች እቃ እንዴት ካርጎ እንደምናደርግ ወይም ደግሞ ከቀረጥ ነፃ እቃ እንዴት ይዘን እንደምንሄድ ማለት ነው። እማቀው ወይም ደግሞ ሰዎችን የሚያውቁ ሰዎችን ጠይቄ ይዤላችሁ መጥቻለሁ። ከዚህ እቃ ስንልክ ማንኛውንም እቃ ልብስም ይሁን ቴሌቪዥንም፣ ፍሪጅም፣ የልብስ ማሽንም ማንኛውንም እቃ ስንልክ በኪሎ ነው የሚከፈለው፣ ማለት በልብስ ዋጋ ማለት ነው። አንድ ኪሎ ስንት እንደሆነ ያው የሚልኩላችሁ ልጆች ያውቃሉ። በዛ መጠን ነው የምንከፍለው ገንዘብ ማለት ነው። ግን ፍሪጅ ለምሳሌ ፍሪጅ ቁመቱ ረዘም ስለሚል ዳይሜንሽን ወይም በሜትር ተለክቶ የዛ የሜትር ዋጋ በኪሎ ተባስቶ ነው የሚከፈለው። ሌላ ምንም አይነት ቀረጥ አንከፍልም። ድንገት እቃው እንዳይሰበርብን ያው ስለሚታሸግ በእንጨት ስለሆነ የሚታሸገው ለዛ ልንከፍል እንችላለን። ሌላ ምንም አይነት ቀረጥ ከዚህ አይከፈልም። የኪሎ ዋጋና ያው የማሸጊያውን ማለት ነው። ከዚህ እቃ ልከን ኢትዮጵያ ላይ ቀረጥ ይከፈላሉ ካላችሁ፣ አዎ ቀረጥ ይከፈላል። ስንት እንደሆነ ባላቅም ይከፈላል። ምክንያቱም እኛ ከዚህ ልከን ኢትዮጵያ ላይ ሌላ ሰው ስለሆነ የሚያወጣው ቀረጥ ይከፈላል። ግን ማለት ነው እኛ ከዚህ ልከን ራሳችንም እዛ ራሳችን የምናወጣ ከሆነ አይከፈልም ቀረጥ ማለት ነው። እንዴት ካላችሁ ለመሄድ የተወሰነ ጊዜያቶች 15 ቀን የሚሆኑ ወር ሲቀራችሁ ራሳችሁ ከዚህ ልካችሁ እዛም ደግሞ በስማችሁ ራሳችሁ ታወጣላችሁ ማለት ነው። ይህ ደግሞ እንዲሆን መጀመሪያ ቆንጽላ ጽህፈት ቤት ሄዳችሁ የካንስሌሽን ወረቀት ወስዳችሁ ማለትም አንደኛችንን ነው የምንሄደው ብላችሁ ማመልከቻ አስገብታችሁ እነሱ የመውጫ ወረቀት ሲሰጧችሁ የተፈቀደው እቃ በነፃ ያለ ቀረጥ ማውጣት ይቻላል ማለት ነው። ከዚህ ስንሄድ ቴሌቪዥን ይዘን መሄድ እንችላለን ወይ ካላችሁ፣ አዎ ቴሌቪዥን ይዛችሁ መሄድ ትችላላችሁ። ለምሳሌ አንድ ሰው ከዚህ ሲሄድ 46 ኪሎ ወይም 23 ኪሎ ሁለት ሻንጣና 10 ኪሎ ደግሞ በእጅ ይፈቀዳል። ስለዚህ አንዱን 23ቱን ኪሎ ቀንሳችሁ በዛ ፋንታ አንድ ቴሌቪዥን ይዛችሁ መሄድ ትችላላችሁ። ቴሌቪዥን እስከ 65 ኢንች ድረስ ወይም እስከ 30 ኪሎ ድረስ ይፈቀዳል። ለምሳሌ 55 ኢንች ቴሌቪዥን 23 ኪሎ ነው የሚመዝነው፣ ወይም ደግሞ 60 ኢንች ቴሌቪዥን 27 ኪሎ ነው የሚመዝነው። ስለዚህ አንድ ቴሌቪዥን አድርገን በቀረው ደግሞ ልብሳችንን አድርገን መሄድ እንችላለን ማለት ነው። ውስጥ 25 ድርሃም የማሸጊያ እንዳይጎዳብን በፌስታል ስለሚታሸግ 25 ድርሃም እሱን እንከፍላለን። በተጨማሪ ደግሞ 350 ድርሃም ለቴሌቪዥኑ እንከፍላለን። ሌላ ምንም አይነት አይከፈልም። ኢትዮጵያ የምትሄዱ ምንም አይነት ቀረጥ አይከፈልም። ያው ራሳችሁ ስለሆነ ይዛችሁ የምትሄዱት። ከዚህ እቃ ይዘን ስንሄድ የምንወስደው እቃ ከተፈቀደልን በላይ ከኪሎ በላይ ከሆነ ውስጥ በኪሎ 40 ድርሃም ያስከፍላሉ። የዛሬው ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት ላይክ፣ ኮመንት፣ ሼር፣ ሰብስክራይብ። በዚህ አጋጣሚ ዱባይ ላይ ማወቅ የምትፈልጉት ወይም ዋጋውን ማወቅ የምትፈልጉት እቃ ካለ ኮመንት ላይ ጻፉልኝ። አካባቢያችን ላይ ሞሎች ምናምን ስላሉ ቀርጬ ልልክላችሁ ዝግጁ ነኝ ማለት ነው። አመሰግናለሁ።